እውነት ለመናገር መዝሙር ከህይወት መስመር ላይ ሲቀዳ ነው የሚጣፍጠው። የመጀመሪያም የመጨረሻም እንኩን ነው ማደንቀው በሙዚቃ። አንተ ቤት 6 7 ዘማሪዎች ያደጉ የኖሩ አሁን ራሳቸውን እየቻሉ ይሄዱበት። አንድ ሰው ቸርቹ ሲቆይ ፋራ ሆኗል። ሙድ አልገባውም። ሽማግሌ ሙድ ላይ ነው ያለው። እንዛ ሰው ደሞ ታቃለ መደወል ከጀመረ እንዲ አርንጓዴ ሊሉ የሚጫነው እንዲ ባትሪ ዘጋን እየደወለ ይሄን ነገር እንዴት አይሄው ምናምን አለ። አይ ችግር የመድረክ ሙቀት ነው ምናምን ብሎ አለ። ምንድነው ፍርጎ ቀጥታ ስለተባለ ፍርጎን ይዘ ለቤት ክራይ ብለን በቃ አገልግሎት ይወጣነበት ጊዜ አለ። አይዋሽ ጌታን ሳይ መዝሙር የተቀበለ ወንድም አለ ብሎ ለማን እንደሚዘምር ባሩ ላይ ገባዘለ ስለ እንዲ ሳሌ ቁጥር አንድ እኮ ለቤት ክርስቲያን የተሰጠ ነበር አለ። ናዝሬት ሙሉ ወንጌል ነው ተራራና ሴት ለሚያደንቁ ሰዎች ሰው በጣም ብዙ አቅሙን አሟጦ ኢንቨስት ያደርጋል። ግራ ገብቶናል ሲያየን ጥቁሮች ነንና ዘማሪ ነው ሙዚቀኛ ካገኘው አለመሳካል አለ ስለዛለ እንት ግዜ ተማርቶብኛል አልክ ለሞኑ ምን አለና ምን ይማርት ባላል። ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫው ላይ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዛሬውንም ክፍለ ጊዜ ተከታትላችሁ ስክሪኑ ላይ ባለው አድራሻ በቴሌግራም በዋትስአፕ ወይም ደግሞ በኮሜንት መስጫው ላይ ሐሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ። ዛሬ እንግዳ አድርጌ ጋብዝኩላችሁ በዝማሪ አገልግሎት በመጋቢነት እንዲሁም በሙዚቃ አገልግሎት ውስጥ ያሉ ደግሞ የቅርብ ወዳጅ የሆኑ ዘማሪና ሙዚቀኛ ነው ጋብዝኩላችሁ። ስለ መዝሙር እናወራለን፣ ስለ ሙዚቃ እናወራለን። መጋቢ ሰለሞን አየለና ዘማሪና ሙዚቀኛ ዮአብ ገብረ ማርያም ከኔ ጋር ናቸው። አብራችሁን ቆዩ፣ እንደምትባረኩበት ተስፋ አደርጋለሁ። ከኔ ጋር እንኳን ደህና መጣችሁ። እንኳን ደህና ቆየ። ከናዝሬት እንዳለል ቆይቷል። በጣም ደስ የሚለኝ ነገር ዛሬ ብዙ ነገር እንጫወታለን ከሁለታችሁም ከሙዚቃም ከዝማሬም ጋር ተያይዞ ማለት ነው። እና የሁለታችሁ ደግሞ ጥምረትም ስላለ የረጅም ዓመት ጓደኝነት ወዳጅነት አብሮ ስላለ ብዙ ነገሮች እናነሳለን ብዬ ተስፋ አደርጋለሁ። ሰሞኑን ሰሌ ቆንጆ ዝማሬ ለቋል። ያው ከጀርባ እዩ አብሮህ ነበር በደንብ በብዙ ነገርና ርዕሱ ለውጥ አለ ይላል። ይሄ ለውጥ የሚባል ነገር ደግሞ በብዙ ቦታ ላይ የሚደመጥ ነገር ነውና ምንድነው ለውጡ ይሄ ከለውጥ እንጀምር። ስለሁሉ ጌታ ይመስገን። እንዳነሳው በጣም ምርጥ አልበም ጌታ ረድቶን ጨርሰናል። የተነሳው ርዕሱ ስለሆነ እሱን ለማስቀደም ያህል ብዙ ጊዜ ለውጥ አለ ሲባል አንዳንዱ ከጊዜያዊ ነገር ወደ ፖለቲካም ለመውሰድ ያስባል። እንደውም ኮብዬ ነው ፖለቲካ እንደገና ኮሪደሩን ነው ምንም አይጠፋም። ብቻ መዝሙሩ ሲሰማ ነው ትክክለኛው ሚሴጅ ለውጥ አለ በህይወቴ መድኃኒቴ ነህ የሚለው። ያው የክርስቶስ መድኃኒትነት ህይወታችንን ነፍሳችንን ሁለንተናችንን የሚቀይር ክብር ከክርስቶስ አግኝተናል የሚል መልክት ነው ያለው። ስለዚህ ወደ ክርስቶስ መለሰናል ምን ይመስለኛል። በጣም ግሩም አልበም ነው። ላይክ 3ኛ ቁጥርህ ነው። ቁጥር 1ም ቁጥር 2ንም ከኮሌክሽን ዘመን ጀምሮ ስናደምጥህ ስንከተል አብረን ነበር። ብዙ ነገሮች ላይ እዩ እንደወዳጅም የነበርክበት ነገር ነበርና ይሄኛውን አልበም ስሰማ በጣም ይወደድኳቸው መልክቶችም አሉበት። እኔ መዝሙርን ስለምወድ ከዛ ጋር ብዙ ነገር ይነካኛልና ምናልባት ከሶስቱም ጀርባ ላይ እዩም ስላለ ጥምረታችሁ ከኮሌክሽን ነው ማለት ይችላል። እዩ እንደው ወዳንተ በመጣ ያ እንግዲህ ከኒና ሶል መጀመሪያ የጀመርነው ከክፍለ ሀገር ጀምሮ ነው አገልግሎት። ክፍለ ሀገር ውስጥ ብዙ ቦታ አብረን አገልግለናል። እኔም በሙዚቃ ስጠራ በጣም ጥሩ ልጅ አለ እግዚአብሔር የሚፈራ በህይወትም የተመሰከረለት ልጅ ብዬ ራሴን በሙዚቃ ስጋበዝ እንትን አደርገዋለሁ እንዲገመጣ። እሱም ደግሞ አንዳንድ ፕሮግራሞች ብዙ ይወጣል አብረን እንወጣለን ብዙ ከዛ የጀመረ ነው። ግን ምንድን ነው እንትን ነበረውበት ሚገርም አቅም አለው የዝማሬና ያኔም ቢሆን በሳምፕል እንሞክር ነበር በኪቦርድ እየቀዳን በስቱዲዮ በሌለበት ማለት ስቱዲዮ የለም ግን ላይክ እንደ ስቱዲዮ በሙሉ በፓተርን ምናምን ሰርተን ካንድ እስከ እንትን ኢንትሮ ብሬክ ምናምን ነገር ሰርተን ለሊት
ደሞ ምን አስጨነቀውስ እንትኖችን ቸርቾች የሌለ ሲዲ ሚካዳምቱ ያ ቴፓምቱ ባለ ወቀት ማድበጭን ስቀስ ተጨመረ ግዴ አስተውዘን ይሆነ ገጠር ወዲት ነበር አ ይሆነ ገጠር ዘይደን ለሊቱ ሙሉ ጠዋት አገግሎት ይያለ ተከቱ ድም ድም ያረጋ አርሜር ጎስት እና ታመጫ ከዛ እንደ ስቱዲዮ ስለሆነ እንትን እያንዳንዱን ታይሚንጉን ጠብቆ እንዲዘምር ማል ማል ላይ እንዲለዋለው በኬብል ነው የሚቀዳው ሙሉ ቆ 12 ትራክ ላይክ እንደ በቃ አባስተው መሸጥ ነው ይቀርባል ማለት ነው ሽያጩ ቢኖር ሙሉ አልበም ይኖራል አንደኛ ሰርተን ምንም እኮ አይደለም ወይ ሳምፕል አምጡ ተብለንም አይደለም ግን ዝም ብለን ለመስማት ውስጥ ያለው ነገር በቃ ኦልሬዲ መዝሙሮቹ ከአልበም የተረፉ የሚበልጡ ብዙ ስለነበሩት ያን እንደዛ ያያረግን እንዶም አንድ ቀን እዛ ስንቀዳ አልገባለኝ ተበላሸ ማለት እንደገና ነው እንደነገይታው ጋር ዘመን ባሩ ላይ ገባ ዘለስሎ እንዲና ለጥመታይ ነው ለበትስ ነው ባር ሲባል በቃ ዳይብለት ገባ ነው ዲባ እና ከዛ ጀምሮ ነው ከዛ ወደ ኮሌክሽኖች ያንን ይዘን ወደ እንቁ ጋር መጣን አዎ መጀመሪያ እንኩን ታየ እንኩን አዎ አልበሙን ፕሮዲውስ አርግለት በቤተሰብም እንግባባ ነበር ከየወንድሜም ጓደኛ ነውና ከልጅነት ጀምሮ ነው እንኩ የማቀው እና አምጥቼ ሰጣሁት ሲዲውን እንተነ ያ በዚህ ቀደይ ነበር ያቀደው ሁለት ሶስት ነው የፈለከውን መርጠ ሶስት ወደ ሶስት ቁጥር ሶስት ደርሰናል እኮ ሰርተ ለምርጫን እስከ ሲድረስ ምርጫ ይዘን ይመጣ ሰጣ ነው ገዛ እንኩ ሰምቶ እንዴ በቃ ለምንድነው አሪፍ ነዋቸው መዝሙሩም እንተኑም ቅንብሩም እኮ የሆነ እንትን ቢሆን አለኝ ቢያድግና ቢሆንና ናይስ ነው በቃ ለምን እንደዚህ አይሰራምና እኔ እንደውም አስራትም የለብኝም ነገር አለ እና ጀስት መዝሙሩንም ወድጃቸዋለሁ ጥሩ ነው የሚዘምረው የራሱ ነገርም አለው በቃ እንትን ነገር ስቱዲዮ ስሩት ነገር ወደሚል ሐሳብ ሰጠን እኛም ያው እግዚአብሔር ጊዜ እስኪያመጣ ድረስ ያው በተለያየ ስቱዲዮ የሙዚቃ ስንት ጊዜ ያኔ ነው የተሰራው ማለት ስንት ጊዜ ተመርቶብኛል አዎ በጣም ብዙዎች ይወዱት የነበረ መዝሙር ነው ከኮሌክሽንም ላይ ነበር ኮሌክሽንም ላይ ሙዚቃውን ኤዲት አርገ ነው እንዳዲስ ተሰርቶ ማለት ነው አዎ ፈን ሁሉ አለ አይደል የሆነ አንድ ጊዜ እሱን ስትዘምር ምናምን ስንት ጊዜ ተመርቶብኛል አንድ ሸረኛ ጓደኛ አለኝና ያው ላይፍን ዲቴል ስለሚያቀም ስንት ጊዜ ተመርቶብኛል አልክ ለሞኑ ምን አለና ምን ይማርት ባላል ይድራን ተቆሳም ብዬ ነው መለስኩት ምክንያቱም እኛነታችንን ነው እንጂ ሰይጣን የሚፈልገው ቆጠራው ላይ አይ ነው እሱን እንደው እንደ ጫዋታም ያነሳውት ግን ብዙ ጊዜ እንዲህ አይነት ነገሮች ዝም ብለን ኮፊም ስንጠጣ ምን እናነሳቸው ነገሮች አሉ አይደለ አዲስ አልበም ላይ ያሉ በጣም ይወደድኳቸው ዝማሪዎች አሉ ወደነሱ መጣለው ግን እንዲህ በተለይ ከጠላት ጋር ተያይዞ ወይ ከውጊያ ጋር ተያይዞ የሚነሱ ዝማሪዎች በተለይ ብዙ አካባቢ ቤተክርስቲያን አካባቢ የመግነን ባህሪ አላቸው ጠላቴ ካልክ የሆነ ይግላል ካልክ ይግላል እና ምንድነው እሱ ነገር እኔ እንግዲህ ያው ሁሉም ሰው ራሱ ግምት አለው ሲመስለኝ እኔ ጻኑኝ እናት ያዝለኝ ጠንቋይ ቤት ስለሄደች የብዙ ኢትዮጵያዊ ትሬንድ ከመናፍስት ጋር የተያዘ ስለሆነ ተከሰከሰ ተወጋ ተመታካል ቃቦራው ይጨሰ ስለ ክርስቶስ እርቅ ወረደ ሰላም በመዳን ያለመብትል ግን መቼ ነው የወረደው ምናምን ይመስለኛል ተወጋ ካልክ ግን የቅርብ ዘመድ ይመስለኛል ወደውሉም ቶሎ ለመገኘት አወዲያው ውድግ ይላል ያ ምክንያቱም አሁን 3 ቁጥር ነው በርግጥ የታደገበት ሰዓት ነው ብዬም ተስፋ አረጋለሁና መልክተኔ ደሞ በደንብ አደምጣለሁ ከዜማና ሙዚቃ ሞዳለሁ ባሻገር ግን ወንጌል ሲሆን መልክቱ ትኩረት ይኖራል ብዬ ስለማስብና አዲሶቹ ላይ የሰራቸውን በኋላ ላይ እንጫወትባቸዋለን እዩ ግን ብታነሳልኝ ደስ የሚለኝ ነገር አለ አንተ ራሱ በዝማሬስ ነው ያለፍከው በኋላ ላይ አንድ መሰረታዊ ጥያቄ አለኝ በኋላ እናሳለው ግን ለምሳሌ ለማና ዳልቶ የሚለውን ዝማሬ ከኤፊ ጋር ስትሰራ ሁለታችሁም አልበም አለብራችሁ ኮሌክሽን አርጋችሁ ጀምራችሁበት ነው አይደል ኤፍሬም ነበረው ሲዲ ነበረው አንድ ቁጥር ነበረው ከዛ በኋላ በቃ ለምን ብዙ ጊዜ አብረንም ስለምናሳልፍ የሆነ መዝሙሮችን እንትን ሲል ለምን አንድ ላይ አንሳራሙ እንደሚለው መጣ
ከዛ በኋላ ነው እንግዲህ ወደ ተለያዩ አልበሞች ሄድ ነው። በጊዜው ለኔ መጀመሪያ ነው ከሱ ጋርና እሱ ግን ነበር የአልበሙ የሚታወቀው አንድ ቁጥር አንድ መዳኛ ነው የሚለው ነበር። ከዛ ፊትም አንድ ኮሌክሽን ደግሞ ለቤኪ ጋር የመጣበት የመጀመሪያ ጥሩ መጣማለት ነው። የሰል መንፈስ በጣም ብዙ ጋር በጣም ኦሬዲ እሱ እንትን ብሏል በሰው ልብ ውስጥ ጥሩ እንትን ነበረው እና አብረን ያንን እንትን ብለን እንትን ለማድረግ ነው ጀስት ለስቱዲዮም የመክፈት ፕላን ነበረን በዛ ሰዓትና አብሮ በጋራ የመስራት አይ በጋራ የመስራትና እሱን አልበም ጥሩ ከሆነልን ብለን ያንን ሰርተን ነበር። ዋው በሚለቅ ቆንጆ ጊዜ ነበር። ፎቶዎቹን ለምሳሌ ሳይ የኔ ነው ምድብ ይዘን ብሎ ለማየት ምናምን ሞክሬ ነበር። በጣም በወጣት ነበር ሰዋለሽ ነበርና አስፈቅደን ነው ራስ ከቤት ምን ወጣው አይደል ወደ አዲስ አበባ ስንወጣ አዎ እንደውም አንዱ ማስታወሰው እንትና ጋር ነበር የሰራ ነው ብሩክፌይስ ስቱዲዮ እና ፖስተራችን ከእንትኑ ቀድሟል ከማስተሩ ሳይወጣ ፖስተሩ ቀድሞ ተበተነ ቀድሞ ታትማና ማስተሩ የተወሰነ ጊዜ ችግር የሆነ እንቁ ነበር ሚክስ ያደረገውና የሆነ ስቱዲዮ ውስጥ የሆነ ብቻ እንትን ሳውንድ ካርድ ተበላሽቶ ይሁን ብቻ ቆይቶ ነበርና ደሞ ይዛን ጊዜ የሚገርም መዝሙር ቤት በጣም እንትን ነበር የበየቀኑ ነበር አዳዲስና ቢዚ ነው በቃ እዛ አከባቢና አብዮት ነበር እና ስለሆነ ያም ያሳተማልና ወረፋ እንዳያዝባት እሷ ቀድማ አሳተማ ነበርና ፖስተሩ ቀድሞ መጥቶ ነበርና ያኔ ደሞ ስቱዲዮስ ብርቅ ነው እዚ ስቱዲዮ ነው ተሰርቷል ተብሎ ይለጠፋል ማለትና ብሩኬም አምጥቶ ለጥፎ የሆነ ሰው ያይቶን ግራ ገብቶናል ሲያየን ጥቁሮች ነንና እናንተ ናችሁ ወይስ ማነው ነው ዝል እንዴት እንደሳክን እንደ ፋሽን ነበር ይሄ በተለይ በግራፊክስ ያኔ ብርቅም ስለነበረ የሰዎችን እንትን አስተካክሎ ምናምን ምርጥ አድርጎ ማድረጉ መልቀቅ እንደ ፋሽን ነበር። ሳሌ ቁጥር አንድ እኮ ለቤተ ክርስቲያን የተሰጠ ነበር አለ ናዝሬት ሙሉ ወንጌል በወቅቱ እኔ ከልጅነት ኪዳን ለጌታ ያው ኖርማሊ በኩር የሆነውን መጽሐፍ ቅዱሳዊ ነው ለእግዚአብሔር የሚመጀመረውን የመስጠት ረድቶኝ ቢሆንልኝ የመጀመሪያው ለጌታ ሰጣለሁ የሚል ኪዳን ነበረኝ። ደሞ የተሰራበት ነው ጌታ ያው ይሁን በደንብ ያቀዋል ሳንቲም በዛ ጊዜ የስቱዲዮ 10000 ብር ማግኘት ማለት ትልቅ ብር ነው በዛ ጊዜ። እግዚአብሔር በታምሩ ስንት ጊዜ ተማርቶብኛል የሚለውን ለመካን ኢየሱስ የተሰጠ ነበር። ከዛ በሱ መዝሙር ጌች የሚባለውን ወደ ጌታ ሄዷል እሱ መዝሙሮችን ሲሰማ ወደዳቸውና የመዘመር አቅም አለ እኔ ስፖንሰር አረጋለሁ ሲሸት መልሳለሁ አለኝና ብር 10000 ሬዲ አረገ እሱን ሰርቼ ብሩን መለስኩለት እና ሳንቲሙን እንዴት እንደመጣ በጊዜው አረሰው ጊዜ እግዚአብሔር ዳታ የነበረበት ጊዜ ነው የተሰጠኝንም መልሼ ደሞ ለእግዚአብሔር ለመሰዋት እግዚአብሔር እርቶኝ እንደዛ አድርግ ያለ የመጀመሪያ በጣም ደስ የሚል እድገት ነው። በሰሌ ካንተ መቀናበት አንዱ ከናዝሬት ተነስተ አሁን ራሱ እዚህ አዲስ አበባ ያለችዋ አያት ያለችዋ አጥቢያ በመንጋቢነት ነው የምታገለግለው። ከአጥቢያ መሰረቷ ጋር ተያይዞ ያሉ ጉዳዮችንም ባነሳ ደስ ይለኛል በኋላ ላይ ምናልባት። ግን እንደው የአዳማ ልጆች ፍቅራችሁ በጣም ደስ ስለሚለኝ አንዳንድ ነገሮችን ባነሳ ደስ ይለኛል። ብዙ ቦታ ላይ አለ በእርግጥ ይሄ መሰባሰቡ መፈላለጉ ዘማሪና ሙዚቀኛ ያው ለየተለየ እንትን አለው አይደል ከሌሎች ይልቅ መፈላለግ ላይ ያቀራርባል አገልግሎቱ እና አንዱ አንዱ እንትን ትላለህ ግን የናንተ በጣም የተለየ ነው። ምናልባት ይሁን ብታነሳልኝ ደስ ይለኝ። አንተ ቤት 6 7 ዘማሪዎች ያደጉ የኖሩ አሁን ራሳቸውን እየቻሉ የሄዱበት ማካሄድ ስላለ ነው። ያ ያ እንዴት መሰለኝ ናዝሬት አስተዳደጋችን አንድ አካባቢም ስለሆነ የከተማው ጠባብነት ስፔሻሊ ደግሞ እኔ አሁን ሌላ ላይፍ አላቅ ከቸርች ውጪ
ቸርች ነው ሞለው ከነ ዩኒፎርሜም ቸርች ነው መመጣው ከቸርች በግድ ነው ውጡ ምን ባለው ታቃለ ሞያ የለንምና ሚስ ማረገው ከትምርቴት የበለጠ ሚስ ማረገው የቸርቹን ላይፍ ነውና ሳንደዋልን በቃ ምንድነው ጻድቅ ሳይቀጣጣር ይገናኛል እንደምሉ ምንም ብቻ ዘን እንገናኛለን ነገ እንገናኛለን ባባለ ምን እንገናኛለን ያ ፌሎሺፕ እኛ ቸርች ብቻ አይደለም ያለው ሙሉ ወንጌል ነበር አማኔልም ነበርና የሆነ ሳል ላይ ካየ ወጣቶች ላይ እንደዚህ አይነት ሙቭመንት ነበር እና እንደውም የሆነ ጊዜ እንደውም ሚገርም ነገር ከሶል ጋር አብዛኛውን ጊዜ አብሬው ነው ማሳልፈው ከስራም ውጪ አብረን ብዙ ወክ እናደርጋለን ከስቱዲዮ ከወጣን በኋላ ጠይቀዋለሁ እንደዚህ አይነት ነገር ራሱ አለ አሁን እንደዚህ ግን አለ ቸርች ላይ ምናምን ቤት አስተዋሳለ የሆነ ጊዜ ጠይቄክ ነበር ማለት ድሮ ሰው ቢፈልገን ወይ ቸርች ነው የሚያገኘን አሁን ለምሳሌ ማዘርብ ወይ ብትፈልገኝ ቸርች ነው በቃ ነው የምትለው እና አሁን ወጣቶቹ የት ነው የሚውሉት ብዬ ስጠይቅ አንዳንድ ቦታ ደግሞ ፌስቡክ ላይ ማያያቸዋል ወደ ኮልፌ ምናምን መካነ ኢየሱስ ምናምን ፌሎሺፕ አላቸው እንደዛና እነሱን ሳይ በጣም ደስ አለኝና ናዝሬትም እኛ ቀድመን ኤፍሬም ናኔ ኦልሞስት ተመሳሳይ አካባቢ ነው አዲስ አበባ ይገባ ነው ግን እኔ ብዙ ሰው አቀርባለሁ እኔ እንደውም ሰው ሊናደድብኝ ነበር ሲሄድ 8 ሰው ይዤ ነው የምገባው ወይ ሆቴል ሰው ሲቀጥረኝ እና ወይ ዛጋ ቁጭ ብሎ ምናምን እና ምንድነው አንዱ እንደውም ምንድነው ፉርጎ ቀጥታ ፉርጎን ይዘ ቁራጥ ማለት ነው ወላ ጋውሌ ሲደውል ይፈራኝ ከፉርጎ ጋር ነው ይለኝ ሶስት አራት ግዴታ ነውና ደስ ይለኛል እኔ ከቤተሰብም የመጣ ነውና ፋዘርም ሲያጫውተኝ ቤተሰብም ስናወራና ፋዘርም በልጅነቱ እንደኔ አይነት ላይፍ ነው ያሳለፈውና ብዙ እንግዶች ይቀበላል ብዙ መልካም ነገር አርጓል ብዙ ሰው ከቤቱ ድሯል ለብዙ ሰዎች ምንት ሆኗልና ያንን ነው እኔ ምን የኖርኩት እንዴት እንደኖርኩም አላቅምና በሌለኝ አቅም ምናም ገንዘብ ምናም ብቻ ሳይሆን ገንዘብም ኖሮክ ይሄን እግዚአብሔር ልቡን ካልሰጠ በጣም ከባድ ነውና ሁሉም ደሞ ደስ ይለኛል ሁሉም የራሳቸው ነገር ኖሯቸውና ያ ህብረቱ የመጣው ከቤተክርስቲያን ነውና እኔ ጋር ሲመጡ ደስ ይለኛል ገብቷል ምን እኔ የሆነ 6 ቀንም 7 ቀንም እኔ ጋር ብዙ ጊዜም ይኖር 2 አመትም 1 አመትም ይኖራሉና እንዴት እንደምናደር ከዛች ክፍል ውስጥ ስንወጣ ራስ ሰው ይገረማል ከተብለን ተሰልፈን ነው ምንወጣው ስንወጣ ደስ አባ ታክሲ እና ያ ነው ደስ የሚል ልጆቹም ጨዋዎች ናቸው እግዚአብሔርን ይወዳሉና ከመዘመር ውጪ ምንም አያቁምና ያንን ነው እኔ ማስተዋወሰውና አንድ ጊዜም ያው ከቤተሰብም የመጣ ነገር ነውና ከዛ ያደገ አብሮ ግን እንደው ብንጫወተው ደስ የሚል ነገር አለ ማይ ቢሶሎ ተጨምርልኝ እንደሆነ አላቅም ምክንያቱም ብዙዎቻችን ያደግነው በቤተክርስቲያን ውስጥ ነውና በተለይ የቤተክርስቲያን አስተዳደግ ስታነሳልኝ ያኔንም ስላስተዋወስከኝ ነውና ኛ ምናልባት አጥቢያችን ራቅ ያለ ቢሆንም ግን አካባቢ ላይ ደግሞ ህብረቶች ምናርግባቸው ቤቶች ስለነበሩ ከትምርት ቤት ስንመለስ ጓደኛሞች ተሰብስበን መንገባባቸው ቤቶች ቅርብ ነበሩ ከዛ የተነሳ ወይ መዘመር ወይ ድራማ ማጥናት ወየውነ ነገር ወይ ኳየር ስትል ሳምንቱ እንደዛ ያልቀልሃል እና በዛውስ ማደጋችን አሁን ለተሰራንበት ማንነት ትልቅ ዋጋ እየሰጠን ይመስለኛልና ይሄንን ማነሳው እናንተን የሚከተሉ ብዙ ወጣቶች አሉ ሙዚቃዎቻችሁን የሚወዱ ዝማሪዎቻችሁን የሚያደምጡና ምናልባት ያደምጡናል ብዬ ተስፋ አደርጋለሁና ለነሱ መልእክት እንዲሆን ብዬ ነው በቤተክርስቲያን አስተዳደግ መጋቢም ደሞ ስላለን እሺ ያወራልክ እንዳንተንም ወደዋላ ነበር የመለሰኝና የተወለድኩት ወነገራችን ላይ ነው ወንጂ ወንጂ ሸዋ እና ከዛን ጀምሮ ከዛን አቋይር አገልግሎት የጀመርኩትና እዩ እንዳለው ውሏችንም ጫዋታችንም በቃ ትክክለኛ ለኛ የሞያ ቦታ ቸርች ነች ስለዚህ አሁን ላለው ማንነት ያደግንበት ማንነት ስብናችን የተገነባው ያ ሶሻል ላይፍ ያ አስተሳሰረን ነገር ነው እስካሁን ድረስ ለመቆማችን እግዚአብሔርን ለመውደዳችን እዩ ሰባስ ያስከተለው ያኔ አብሮ በማሳለፉ ነው እኔ እንደው ማስተዋወሳለሁ ልክ አዋሽ ገብቶ ምናምን ነበር ወንጂ ሸዋና ቤተሰብ ወደ አዳማ ሲገባ የኳየር ፍቅር ይዞኝ 4 አመት ራሴን ታግዬ ምናምን በቃ ስራም ወዳለውና
ራሴን ትሪት ያረኩ የመገብኩ ያለበስኩ ምናምን አራት አመት ለኳየር ፍቅር ብዬ ዘካርቻለሁ። ቤተሰብ ይሄደ ቤተሰብ ይሄዶ ከቤተሰብ ውጪ ሌላ ሌላ ሰው ጋር ጓደኞች ጋር እየተጠጋው ማለት ነው። ለአሁን ወጣት እንደ መልክተኛ እግዚአብሔር በእኛም ህይወት ካሳለፈው መልካም ነገር አንጻር ምን ቢሆን ጥሩ ነው ብዬ የማስበው ወደ ቸርች እንመለስ። አሁን ምንድነው ያላጥቢያ ያለመሪ ያለተቆጪ እንዲሁ መድረኩ ስለተገኘ ማገልገል ስለተቻለ ብቻ ሳይሆን ቸርች ውስጥ መሆን ብለሲንጉ ማአት ነው። ህይወትም ይቀርጽበት ነው። እግዚአብሔር ደግሞ የሚያቃት ቤተክርስቲያን ነው እንጂ ወጥተን እንዲሁ መድረኩና ድሉ ስላለ ብቻ እናገለግላቸው አገልግሎቶች ከቸርች ውጪ ከሆነ ጤናማ አይደለም። ካካል ውጪ እንደመሆን ነው። ስለዚህ ለቤተክርስቲያን ስጦታ የሚሰጠው ሰዎች በቤተክርስቲያን ውስጥ ሆነው የቤተክርስቲያንን ስርዓትና አካሄድ ተቀበለው በቸርች ውስጥ ያለውን በረከት ቢካፈሉ ከዛ በኋላ ነው አገልግሎት መጀመር ያለበት። ባለፈው እንደውም የሆነ ሰው ስናነሳ ነበር ጌታን ሳይቅ መዝሙር የተቀበለ ወንድማለ ብሎ ለማን ለሚዘምር በጣም ያሳቀኝና አሁን ያለው ትሬንድ ከባድ ነው። ጌታን ሳጣቅ ሁሉ ለመዘመር እድላል እንደ የሆነ ከፈረሱ ጋር ይቀደም እና እንደሚባለው አይነት ጌታን ሳጣቅ መዝሙሩን ቀድመ የምትይዝለት ምን አይነት ህይወት እንደሆነ አላቅምና ይሄ በቸርች ውስጥ የማለፉ ከስክራጅ ጀምሮ እድገትን በቸርች ውስጥ ጀመረ በቸርች ውስጥ መጨረስ መንፈሳዊነት አንድ ሰው ቸርች ውስጥ ሲቆይ ፋራ ሆኗል ሙዳል ገባውም ሽማግሌ ሙድለይ ነው ያለው ምናው የተለያየ ስያሜ ይሰጣል። ቸርች ውስጥ በመሆኔ ያተረፍኩት እኔ ነኝ ማቀው የቁሱንቶ ሌላውንቶ ስነ ስርዓት ይዘ በጨዋታም እንዲህ ማውራት ይቻልነው እኮ ቸርች ውስጥ ስለሆነ ነው። ወሪያችን ይጣፍጣል አካይዳችን ይጣፍጣል ነገራችን ሁሉ ይቃኛልን። የእግዚአብሔር ቤት ነው ቤተክርስቲያንን መውደድና ማክበር ለአሁኑ ጄኔሬሽን ቢሆንለት ትልቅ ብለሲንግ ነው ይያስባል። ይሄ በጣም እንግዲህ ተመልካቾችም ወጣቶችም እየተከታተላችሁን ካላችሁ ከመጋቢ ቤተክርስቲያን ውስጥ ካደጉ ልጆች ወጣቶች ዛማሪዎችና አገልጋዮች የሚሰማ ድምጽ ነው። ስለዚህ ሁላችን ያደግነው በዛ ህይወት ውስጥ ስለሆነ እኔ ስታወራልኝ ራሱ የሆነ የሚሰማኝ እንትን አለ በቃ ደስ የሚል ነገር እድገቴን በጣም ስለማስበው ማለት ነውና ፈረነት ይመስላል የሆነ እኛ ድሮ ምናምን በቃ አራዳ ያሉንን ይመስል ነበር ግን አራድነት በክርስቶስ ኢየሱስ ባለ ህይወት ውስጥ ሆኖ ሰልቶ መኖር ነው የሚታይ ስለሆነ መጋቢ ሲያነሳ ነበር የቁጥር አንድ የናዝሬት የአዳማ ልጆችን አልበም እና እንደውም አንዳንድ ትንሽ ፈኖችም አሉት ዘማሪ ነው ሙዚቀኛ ካገኘው አለመሳካል አለ እስቲ ጫወታለ እዩ እስቲ አስተውሰኝ በተለይ በጣም ደስ የሚል ፖስተሩ ነው ነው የሆነ ጊዜ ያው እኔ ውስጤ እንትን ናዝሬት ብዙ አቅም ያላቸው ልጆች አሉና ስቱዲዮ ማል ነበርኝም ዝምዬ እንቆየን አናገርኩት እንዲ ምናምን ስለው በቃ እሺ ስራ ምናምን አለኝ ወረዴ በነዛ ነው ስቱዲዮንም የፈቀደልን በዛ ስታይም እንቁ ማለት በቃ ለምንተንም ከስቱዲዮ ለመነሳትም ታይም ያነበሩ ጊዜ ነበርና ያን ጊዜ አስቦ አዳርም ለክሱ ሲወጣ ነው በቃ ጉብ ነው ማለት በቃ ወንበሩ ላይና በዛ ለሊት ብለ ነው መጣጣ እንዴ ለሽንት ሁሉ ሲሄድ አንዳንድ ቁጭላለሁ እና ሲመጣ ነው ምለቀውና በአራት ቀን የተሰራ ስራ ነው። አራት ቀን በቃ ማለት ያለኝ ታይም በጣም ትዝ ይለኛል የነ አዜብ ምናምን እየሰራ ነበር የነ ተከስተን እና አራት ቀን ነው መሰጥ ምናን አለኝ ከዛ አንድ ቀን ሁሉንም ቀጠርኳቸው በቃ ለመቅዳት ውድ ቀን ፍሪ ሆነ እና ውድ ቀን ሁሉንም ቀደዋቸው እንቁ ሚክስ አረጋለን እንት ነው ሁሉም አቅም ስለነበራቸው እነሱን እርስ በርስ እንዲጻጋቸውንም ወደ ፊት ለፊት ለማምጣት ጥሩ ሰርተን ጥሩ ነው ብቻ አንዳንድ ጊዜ ከመልጣብከው ቦታ ስለሱ ምናምን እንት መስክርነት ሰማለውና እንዲ በጣም በቃ ተባርከንበታል ስፔሻሊ ዛካቢ ያሉ ወጣቶች በዩኒቨርሲቲ ዙሪያ ምናምንና እንደውም የሚገርም ነገር አንድ ቀን የሆነ ብቻ ፌስቡክ ላይ የሆነ ሜሴጅ ገብቷልኝ ሳይ ይሄ ኮሌክሽን ታስተዋሰዋለ ምናምን ብላ የሆነች ልጅ ላከችልኝ ለምን ቁጥሩ ለታሰሩም የትስል ያዳማ ኮሌክሽን አለችኝ ያሰብን ነው ምናምን ነው አልኳት አዎ ምናምን ብለን ከዛ እንደ ያስተዋሳቸው አልኩ በጣም ነው በቀበልጅነቴ እንትን ያልኩት በጣም
የተባረኩበት ምናምን ስትል አይ እኛም ልጆች ነበርን ስንሰራ አልኳት እኛ ትልቅ ሰው ነገር ለታረገ ስለተመወልጅነት እኛም ልጆነን ነው ይሰራ ነው ብላል አልኳት እና እኮ መንኦክሲ መስላችሁ ምናም ብቻ ምንም ታዘለ ብቻ በቃ ልስቅላትም ሞከርኳ በቃ ተናደድኩኝ ከዛ አስደግፋ ነው በመረጃ ልክልኝ ወደኩኝ በቃ ሳያት አንደኛ ወጣትነቱ አለ ሁለተኛ ምል የሆነ ሸሚዝ አንድ አይነት ለማድረግ ምናምን ዋጋ አስፈልገውም ዋጋ እሱ ይመስለኛል ቀለል ብለዋችሁ ቶሎ በትሸርት ዝም ብለን ቸርቻዋ ሙሉንጌል ከሙሉንጌል ነው እንደውም የገዛ ነው እኔ እናንተ ሌላ ገዛ ስራ ተብሎ የታተመ ነበር እሺ ናሽ ከተገኘ የትም ነው መንገባውና እሱ እንደው ሌላ ቦታ ሊወስደኝ ነበር እንዴ ተሻለ ከናሽ አለ ግንብ የሚገባበት ጥልቅ አለ ሰርቫይስ ተራ ሊወስደኝ አይ ለካ በመሳሳይ ገኝ ማለት ነው እንጂ አላየከል አለከል አይ እሱ ነው ተራ ላይ በብዙቻችን ያለፈበት ተራ እኮ አንዴ በጥፍ ብለ ወደ ውስጥ እንደው አረሱና ኤፍሬምን ሰኞ ሰኞ ማክኝዛ እንዴት እንኳን እናጋግለ ኮቱ አዲስ አበባ ሱሪው ኬንያ ነው ብዙ ነገር ታልፏል እግዚአብሔር ይመስገን እንደ አንዳንዱ በኋላ ላይ ሜቢ ያርሳን እንጫውትበታለንና ወደ አዲስ አልበም ለምጣ በጣም ልዩ ሙዚቃ ነው ያለው ሙዚቃዎቹን ተሰማቸው በጣም ደስ ይላሉ እና ምንነሱ ሐሳቦች ምን ሁሉን ለመዳሰስ ሰዓት ላይ በቃን ይችላል ግን እኔ እንደው አንድ ሶስቱን አንስተን ብንጫወትባቸው ደስ ይለኛል ይሄንን ምልህ ለምንድነው እኔ መዝሙር ውስጥ ቅድም እንዳልኩ ምን ፈልጋቸው መልክቶች መካተት አለባቸው ይስለማስብ ነው አሁን የኢየሱስን ስም እንኳን በፍለጋ መታገኝባቸው አልበሞች አሉ መልክቱ ይያራቀ ነው ከዋና ትኩረታችን ማለት ነውና ያንተን ግን ስሰማው ለምሳሌ ምስክር የሚለውን መዝሙር ስሰማው የእግዚአብሔርን ፍቅር ያወራል የአዲስ ኪዳን መልእክት የሆነውን ወንጌል ቆንጆ አርጎ ያስቀምጣልና ሌላውንም አይቻለው እንደ አዲስ የሚለው እሱም ስለ ልጅነት ያወራል ነገሮችን የሚያያይዝበት ነገር አለና ይሄ ምናልባት አንተ አሁን በመጋቢነት ስላለ እድል ስላገኘ በቃል ውስጥ ለማደግ ወይስ እንዴት እንደሆነ ትንሽ ለሌሎችም እንዲሆን እሱ ብታነሳልኝ የመልክቶችን አካሄድ ስላየው ይሁን እነት ለመናገር መዝሙር ከህይወት መስመር ላይ ሲቀዳ ነው የሚጣፍጠው አሁን መጋቢ ስለሆንኩ ወይ ለእግዚአብሔር ቃል በጣም ቀርብ ያለው ተብሎ ስለሚታሰብ ሳይሆን ያው ለመመገብ ለሳይሆን መጀመሪያ ለራስ ስለላ ነው ለሌላ መዝሙሮችም ከህይወት መስመር ላይ ሲቀዱ ጄኒኒታቸውን ተጠብቀው ከእግዚአብሔር ለመቀበልህ ሰው እስኪገባው ድረስ አሁን አንተ ጠይቀኝ ብዬ ሳይሆን ወደ መጠየቅ የመጣው ጄኒዩን ስለሆነ ነው እና ለመባል አባቶቻችንም እንዲጻፍላቸው ፈልጎ አይደለም ያገለገሉት ግን ሊጻፍ የሚችል ታሪክ ስለኖሩ እስከዛሬ ድረስ ለትምርት የሚሆን ነገር ቆየ እና ለማስገረም ለማስደመም አቤት የግጥም አስተዳደር በስማም ዜማ ለመባል ከዚህ ተነስተ መትለፋ ከሆነ አርት ነው የሚሆነው ለኛ ቤት ደግሞ ያየውንም ፍጹም ብላሽ ነው በቃ መዝሙር ግሬስ ነው እግዚአብሔር ሲሰጥ መታመጣው ነው ይሄም የሚሆነው ደግሞ ከእግዚአብሔር ጋር ባለ ጤናማ ህብረት ለምሳሌ ስለ ህሊና የተዘመረ መዝሙር አለ በቃ ለኔ ጸሎቴ ነው እሱ ተንበርክኬ ጌታ ወይ ጳውሎስ እንደውም በሰውና በእግዚአብሔር ፊት ንጹህ ህሊና እንዲኖረኝ እተጋለሁ አልበምንስ እናስ በጣም ለሚፈምስ ነው የምተጋው ወይ ደግሞ ምን ለማምጣት ነው ትጋቴ የሚለውን እንደ ንብረት እንደ ሀብት ልክስ ቆጥረው ከምን አንጻር ነው የሚለውን ስታስብ በህይወት ጎዳና ላይ እግዚአብሔርን ለመምሰል ንጹህ ሊና በሰውም በእግዚአብሔር ኑሮኝ እንድኖር ነው ማስበው በዬ ያንን የህይወቴ ገዢ ሐሳብ አድርጌ ወደ ውስጥ ሳስገባው ዜማና ግጥም ሆኖ ወደ ሌላ ይወጣል መዝሙሮቹም ሁሉም አሁን ቀደም ያለሳቸውም ያዲስ ኪዳን ይዘት ያለው እንዳዲስ ገረመኝ የሚለው ያው የሁሉ ጊዜ መዝሙራችን ነው ደንነታችን እንደውም ቁጥሩ ላይ ምን ይላል ከሰማይ ወዴት ወደ ላይ ምን ቀረኝ ወኔ ባንተ ቀኝ የመጨረሻውን ስኬት ይያለው በቃ ቀና ብለ ሰማይን አይተ ሰማይ ጋር ከደረስ ግን ወዴት ሰማይ ይታያል የመጨረሻውን ዘክታል በክርስቶስ ያገኘነው ክብር የመጨረሻ ክብር ነው ሌላ ጋር አይተን ልንከጅል
ወይም ወደ ሌላ አይናችን እንድናነሳ የሚያደርግ ይሄ ቀረኝ የምንለው ስኬት የለም። የመጨረሻው ስኬቴኛ ነው ሌሎቹ ተከታይ ናቸው። ህሊናን ስታነሳለኝ እዛው ውስጥ በጣም የወደድኳት አባባል አለችና መዝሙሩ ስሰማ አፍዜመኛ ልብ ቂመኛ ምትልና እንዴ ብዬ እንደገና አደመጥኳት። በተለይ ስለ ህሊና እኔ አንድ ትምህርት የተማከይ ምናሰላስለው ነገር ስለሆነ ትርጉም ሰጥቶኛል ለኔ። እና ግን ደሞ ጊዜውን በደንብ ትንሽ አርጎ እንደመስጠት ያሳየኝ ይመስለኛል። ብዙ ሰዎች ጋር ስትጠጋ መንፈሳዊ የሚመስለው ማንነት አለ ግን ከጀርባ እንዳልከው ይሄ ቂመኝነቱ ወይም ደግሞ ሌላኛው ማንፈልገው ህይወት ነው ያለውና አንዳንዶች እንደ ግብዝ አይነት ነገር እና ይሄ ምናልባት በብዙዎቻችን ላይ የታየው ነገር ተጽኖ ነው ይሄንን ነገር አድሬስ እናርገው ብለህ ነካው? አዎ እንግዲህ ምን መሰለ አንዳንድ ጊዜ እንዳልከው አየሩን ታይና በጣም መታምናቸው ፎሎ ባረገው እንደዚህ ካለ ያልከው ሰው ላይ ማን ነገር ስታይ አርት መስሎ በቃ አቀራረብ ብቻ ከኑሮ ጋር ተያይዞ ዝም ብሎ የሆነ ምናምን ነገር ለማግኘት ተብሎ ሌላ እንት ዋናውን የጣለ አካሄድ ስታይ ጌታ ሆይ እኔም አገልግዬ ተጣልኩ እንዳልሆን ወደሚለው ተመጣና ያመጣኝና ወደዚህ መልእክቱም የመጣው ሆነን ለመናገር በቃ በሌሎች እንደውም ማን ነው የሆነ ዘማሪ በሌሎች የጠላውተን ራሴ ሳረገ እንዳልገኝ ግዛቸው ወልቆ እንደዛ መሰለኝ። እና ጊዜው ላይ ያለው ተግዳሮት እኔንም እንዳሸነፈኝ ስጋቴን ነው። አፍዜመኛ ልበቀመኛ ከራስ ተጣልቶ ውስጥ ከስቶ በውጫዊ ጌጥ በእምሰል ትግል አንተ አላስመስል የሚል ነው ተቀለ መልእክቱ። እና በትክክል የሚያዜም ፐርፎርም የሚያረግ ሰግዚያብሔር ጋር ማይደርስ ሰዎችን የሚያሳመን አገልግሎት ኖሮ ውስጥ ፈርሶ ሰዎች ዘንጠ በልብስም በምንም ተሸፈነ አይተው እግዚአብሔር ማቀውን ነገር ክርስትና ይዞ ከመጓዝ እግዚአብሔር ይጠብቀኝ የሚል ተቀላ ሐሳብ ነው ያለው። በጣም ይሄ ለሁላችን ምንመኘው ነገር ነው። ምክንያቱም እኔ ቅርብ ጊዜ አንድ ሰው መድረክ ላይ የሆነ ነገር ተናገረና በጣም እና እንደ ከፊት ምናየው ሰው ስለሆነ ተጋብለን ይሄን ነገር እንዴት አየኸው ምናምን አለ። አይ ችግር የመድረክ ሙቀት ነው ምናምን ብሎ አለንና እንዴ ይሄ አንዳንድ ጊዜ ፊት ለፊት ሌላ ጀርባ ሌላ ይሆንና ደግሞ ምታየው ምትከተለው ሰው ሲሆን ቀናነትም ልብህን እንትን ያደርገዋልና ይሄ ትልቁ ተግዳሮት ቤተክርስቲያን አሁን ያለፈችበት ያለው ነገር ይመስለኛል። እውነተኛ ማንነት የጠፋበት እዩ ወደ አንተ ለምጣ ቁጥር አንዳል በምን አልዋሽም ቆጣ ትንሽ ሰንበት አለ ይመስለኛል እና ወደዛ ብቻ ነው ጥያቄ የሚሄደው ወደ ሌላ ቁጥር ሁለት ምንድነው ሰሞኑን ለምሳሌ የዳኒን ሰርተ ያለቀቀ ጊዜ የመስፍንጉቱንም ላይ እጅ አብሮ ነበር እዛ ላይና የተለያዩ አልሞሞች ያያየን ነበር ተከታታይና የኢዩስ ያንተስ የሚሉ ነገሮች አለ ያኔ ላይ ራሱ ያንተ ለቆ ያኔ የፕሮሞት ለማድረግ ሱ ሲለቅ ያንተ የሚባለውና የሁሉ ሰው ጥያቄ ነው ዛሬ ጥሩ ጥያቄ ያነሳው በእውነት። እንግዲህ ያው በስራ እንትን ስላልኩ ነው ብዙ ሰው አልበሚን በጣም ብዙ ሰው ይጠይቀኛል። ፌስቡክም ላይ ስፓም ምናምን አሏ ሜሴጆችም ላይ ዛም ስገባ እንደ አይነት ብዙ ነው ማገኘውና መዝሙር ምናምን ጠፍቶኝ ምናምን ሳይሆን መዝሙሮች አሉኝ መስራት የምችለው ግን እጄ ላይ ብዙ ስራ ስለነበሩ ቀድሚያ ለነሱ ሰጥቼ ከዛ ለራሴ ጊዜ ሰጣለሁ ይያልኩኝ ግን አሁን እንደማይሆን ገባኝ። ይሄንን ስል ቆይ የሆነ እንትና አልበም ልስራና ምና አላለሁ እንደዚህ ይያልኩኝ ከ2000 በፈረንጆች 2009 መሰለኝ ወጣውና ከዛ ጀምሮ በቃ ብዙ ይሄን ሰርቼ ለራሴ ነው ጊዜ የምሰጠው ይያልኩ። እንደውም ብዙ መዝሙሮች አስቀምጬ እንደውም በቃ የአልበሙ የተቀየረ ጊዜ አንድ ሰው የሆነ ነገር የሆነ እንደዚህ እናርገው ተመሳሳይ ሐሳብ ሲመጣ እንዲህ እናርግ በሚል እየቀነሱ አሁን ያው ግን ይሞላል ግን ያው እንትን ነው ለራስ ጊዜ አለመስጠት ነው። ግን አሁን እግዚአብሔር በጣም ውስጤ ሞልቷል ከእግዚአብሔር ጋር። ምክንያቱም እንደነ ለምሳሌ እሰማለሁ ለምሳሌ የሆነ አንድ መዝሙር ስሰማ አሁን አንዳንዶቹን ስላላስፈቀድኩኝ ሜንሽን አላደርጋቸውም እዚህ ጋር ግን ይሄ የዩ የዜማ አካሄድና የግጥም አጻጻፍ ይመስላል የምትላቸው መዝሙሮች በሌሎች ሰዎች ይዘመሩ ትሰማለህ
ስለዚህ ከዛ ጀርባ አንተ ይሄን በትዘምረው ብለህ የሰጠው ሰው እንዳለ ማሰብ ይቻላል ማለት ነው። ስለዚህ ከዛ አንፃር ምድ ለራስህ ታንሳለህ ብዬ አላስብ ለሌሎች የተረፈ ነገር ይያለ። ግን ከዚህ ጋር እንደው አብርሃም ሙዚቀኛም ስለሆንክ ብታነሳልኝ ደስ የሚል ነገር አለ። ውጭ አካባቢ ላይ መነጋገሪያ ከሆነ አንድ ነጥብ አንዱ አንተ ለምሳሌ ለኔ የሰጠኝን ዝማሬ እኔ ሲዘምረው ወይ ለሌላስ የሰጠውን ሲዘምረው አንዳንዶች ጋር ሌላ ስሜት የመፍጠር ነገር አለ መቀባበልን በሌላ ስዕል እዩ ይሄንን እንዴት ያየው? እኔ እንደዚህ ብዙ እንትን አይደለም መዝሙር ለሰው መስጠት አንደኛ ዘማሪው ጥሩ ለእግዚአብሔርና ለሰዎችም ቅንነት ካለው ተቀብሎ ቢዘምር እኔ ምንም ችግር የለምኝም። ግን ምንድነው ምንም ሁሉም እናያቸው ዘማሪዎች እንግዲህ መዝሙር አላቸው ሁሉንም ከሰው ተቀብሎ አይደለም ይሰሩት ሁሉም በራሳቸው በጣም ይገርም ጸጋ ያላቸው ዘማሪዎች አሉ። ግን አንዳንድ ጊዜ ምንድነው እኔ አሁን መዝሙር እየቆጨ ከመል እነሱ ከኔ ልቅ በብዙ መድረክ የሚታያሉ በምንም እና ቢዘምሩ በቃ ወድጃለሁ ይሄ መዝሙር በጣም የሆነ ከሱ ጋር የሚሄድ ከሆነ ቢዘምረው ችግር የለውም። እና አንዳንድ ጊዜም ዝም ብሎ መክሊትንም ከመቅበር ህዝቡ ቢባረክበት አዎ እኛ ሀገር ነው እንጂ አልተለመደው ውጭ ሀገር እኮ በስርዓት ሰውየውን ብቻ እንደ ድምጻይነት ይጣቀማሉ እንደ እንጂ ግን ያው ጌታን የተቀበለ ቀድም ጌታን ያልተቀበለው አይደለም ወሰን ሰሪኖር እንትን ነው ምንድነው እኛውን እኛ ሀገር አንድ ዘማሪ ግዴታ በቃ ሁሉንም ይጠበቅበት ሁሉንም መቀበል አለበት የሚል እንደ የራሳችን አሬንጅመንት የሚሞክሩአሉ ሙሉን ነው የተቀበልኩ እኔ አሁን አንዳንድ ጊዜ ሙሉን ይሉና ቁጥሩ ላይ የሆነ ቻቸር መሸጋገሪያ ብሪጅ ነገር ይላሉ እቺንም ከጸሎቱ ጋር ነው አብሬ የተቀበልኩት ይሉኛል እና ደረን ከዚህ ማጋር ነው ይሉኛል መተብኝ ታዳለ ሲለ እንዴ ማስሙና መጣስቲ እኔ ለስራ እና እንደዚህም ፉል ፓኬጅ የሚቀበሉ አሉ እንደ ሙዚቃ አገም ያው እንደዛ ደሞ ተቀብሎ የሚሰራ ለኔ ግን ደስ ብሎኝ በራሴ አቅም ሰራለውና መዝሙር በስርዓት ተደርሶ ዜማው ተሰጥቶት አንድ ሰው ቢዘምር ብዙ ሰዎች እኮ መዝሙር ለብዙ ሰዎች ይሰጣሉ። ግን ችግሩ ምንድነው እኛ ሀገር የሚያስደነግጡ አክሽኖች ብዙ አሉ ገብቷል። እኔ አሁን በቃ አንድ እንደውም በጣም የሚታወቅ ፌመስ ዘማሪ ነውና እንደ ድንገት ስለ ዮን አልበም የዛን ጊዜ ሻይን ያረግና እና መዝሙሩን አብረን ነው በአንድ ቀን ለሊት የሰራነው እና ከዛ መዝሙሩ ጥሩ ሆነ እና እንደ ድንገት እኔም የሰራሁት መዝሙር ጥሩ ሆነ መዘመርም ጀመረና ሻይ እየጠጣ በቃ የልጅ አልበም እኮ በጣም ጥሩ ሆነ እግዚአብሔር ይመስገን ልጁ ቀን ነው እና ያነስና እኔ የሰራሁት መዝሙር እኔ ሰጠውታል የት ልግባ እኔ ማሱን የሰራ ነው እኮ ማለት በጣም ባለ ለባለቤቱ ሲዋሽ ማለት ነው ልጅና እኔ በቃ በአንድ ለሊት ነው እንትን ያረግነውና ያው በአንድ ለሊት ስን እንትኑን ያቀለልኩት አይደለም በቃ እግዚአብሔር ሲወርድ በቃ የሆነ ፈጥነታችንን ምናምን ብቻ አይደለም አንደኛ ደግሞ ስቱዲዮም ታይም የለም ጧት ወይ አንድ ሰው ዘማሪ ሊመጣ ይችላልና በዛ ሰዓት እግዚአብሔር ማቀማችንን ሰዓታችንን አይቶ ግጥምጥም አለ ሁሉ ነገር አልቆ እንትን ካለ በኋላ ስለ እንደዚህ ስናነሳ እስካሁን እንትን ሆኖብኛል ምን የለም ይሁን እንትን ላለው በቃ ስለዚህ እውነት በጽድቅ የሚሰጡ ብዙ ዘማሪዎች አሉ ደስ የሚሉ እና ምንም ሜንሽን መደረግ ማይፈልጉ እንደዚህ አድርግ ያለው ማለት ማይፈልጉ ብዙ ሰዎች አሉና ደሞ ብዙ ሰዎችን ጠቅመዋል ከባዶ ያነሷቸው ብዙ ዘማሪዎች መዝሙር ሰጥተው አሉ። ግን ምንድነው ተቀባዮችም መዝሙር የተቀበሉትም ሰዎች በቅንነት ነገነሱን ከመዝለፍ እኔም ደሞ እችላለሁ የሆነ እግዚአብሔር ጸጋን ይሰጣል አምናለሁ ግን በቅንነት ሲኒየሮቻቸውን አክብረው ካልሆነ በስተቀር እግዚአብሔር ያው የልብ አምላክ ነውና ሞቲቭን ስለሚያይ በቅንነት ሄደውም
የተሳካላቸዋል ከዛ በኋላ ሰው ሰጥቷቸው ሰውም ደሞ መዝሙር ሰጥቷቸው ደሞ ከዛ አላኔ ምን ጻፋቅተኝ ነውና እንደዛ አይደለም ከዛ ደሞ ምንም ቼክ ያልተደረጉም ብዙ አልበሞችም አሉና እኔ በሰው ቢሰጥ እኔ ራሴ አሁን ደስ የሚል መዝሙር ካገኘው ሰው ቢሰጠኝ ደስ ይለኛል ለምን እኔ ዜማው መጥቶልኝ ግጥሙ ከብዶኝ ሰው አሁን ሰለሞን ነው ንግስት ግጥም ምናምን እዚህ ላይ ሆነ አብረን እንስራ ብየ አቀተኝ እኮ አይደለ ግን እሱ ጋር የተሻለ ሐሳብ እሱም ይጠይቀኛል እንደዚህ ሐሳቡ እንዲ ብናረገው ተባብረን ነው ይሄን አልበም የሰራነው በነገራችን ላይ ያልበሙ ትልቁ ስኬት አንዱ ከዩ ጋር አብሮ ተጣን አብሮ መስራቱ ነው እኔ እንደውም ወንጂ ድሮ መዝሙር ሰሰጥ 6 ቁጥር አለውና ያንተ መዝሙር እስኪያልኩ ሻይ ጠጥቼ መጣ ደርሳለሁ ቁጥሩ ይረሱ አገር ነው እና እንደ አሪፍ አሁን ከዩ በጣም ከተቀመኝ ከመክሩ ምንድነው መዝሙር መዘመር መቻል አለበት ትክክል ማአት ወርድስ ክስጋርጎ ማውራት ስለቻልክ ምትለው ስላለ ህዝብ ለምን ይጨነቃል በቃ ሊገባው ምንም መክሲም ፕሊሲቲ እሱ በጣም እኔ አሁን በቲዮሎጂ እንትን ብየዋለሁ ወደ ተግባር ለማምጣት አገር ማአት ዜማና ማአት ግጥም ነው ይቀርው አሁን ካሁን አልበም ላይ ለምን እኔ ብዙ አመስ ለቆየው አጥራቅም ያጥራቅም ማአት ነው ያለው እቺን ሲቆርጣት ምን ሲላት ምዝላት ያማረውን ነገር ጥልል አድርገን ያወጣ ነው እና ልክ በዚህ መልኩ ተግባብቶ መስራቱ መቆረጥ ያለበት ሲቆረጥ መልክቱ ጣፍጦ ሰዎች ጋር እንዲደርስ በማድረግ ሂደት ላይ አብሮ እንደመስራት መዳኒት የለም እና የሚለው ትግግለኛ ሰው ነው ዘማሪዎች አሉ በአልበም በተለያየ ነገር ባናውቃቸው በተለይ ከቨር በሚባል ስራ ውስጥ ወይም ደግሞ በአጥቢያ ቤተ ክርስቲያን አምልኮ በመምራት ውስጥ ምን ወዳቸው እና ምናልባት እንደዚህ ኮላብሬት ማድረግ አብሮ በጋራ መሆን ምልህ ለዝማሪው ብቻ ሳይሆን እናንተ ጋር ያለው አይነት የጠለቀ ፍቅሩ ፌሎሺፑ አያሳድግም እንደዚህ አይነት ነገሮች እናትመክር እውነት ለማናገር ለማውጣት ባለ ጎል ብቻ ስላልን አሁን የኔ እና ይዩ ድንገት የበቀለ ሳይሆን ኦልሞስት ወደ 20 አመት የመጣ ነው በባህሪም በሙዚቃ ማሳውላ ብስል ብሎ ሲመጣ የሆነ ሰዓት ላይ አሪፍ ውጤት ይዞ ይመጣል አሁን ምንድነው ልክ ዜማና ግጥም ፍለጋ ሰው ሲቀርብህና እንደ ስራ ያ ባላማ በቃ ሲመጣና አብረግን ቸርቹ ስታድግ አምባ አካባቢ በቸርች እኔ ናዝሬትን በነበርኩ ጊዜ በጣም ጥሩ ዜማ ግጥም የሚረዱ ልጆች ዜመኞች አሁን መዝሙር የሚቀበሉ የሚሰሩ ልጆች ተነስተዋል አብረስት ኖር ቀድሞ ለቸርች እንመለስ ያልኩት ለዛ ነው እግዚአብሔር ሙሉ አቅሙን ለቸርች ነው የሰጠው አምስቱንም ኦፊስ አዋሪያ መጋቢ ወንጌላዊ አርጎ ሰጠና የሚለው ለማን የሰጠው ለቤተክርስቲያን ቤተክርስቲያን ውስጥ መቆየ ከተቻለ ሙዚቀኛና ዘማሪ ዜመኛውም ሁሉም እዛ ቦታ አለ አስተማሪ አለ ሁሉም ጸጋ አለ ያ ተሰናስሎ በትክክል ለእግዚአብሔር መንግስት በሚውልበት ሰውየው ከወጣ በኋላ እንኳን ክርስቲያን ሆኖ ይቀጥላል ብለን ማንሰጋበት ሰው ላይ ኢንቨስት እናደርጋ አሁን መስጠት ለቻለም ብቻ ሳይሆን ከተሰጠው ከወጣ በኋላስ ማንን ምን እንደሚሆን ምትሰጋበት ሰው ላይ አሁን እዩ በቅርብ እንደ ትልቅ አይዲያ ከያዘው ነገር የተመቸኝ ምንድነው ለእግዚአብሔር መንግስት ያልጨከኑ ሰዎች ላይ አቀመን ኢንቨስት አላረግም ኦሬዲ አሁን ከሳንቲም በላይ ነው እሱ መኖር ይችላል ድሮ ለቤት ክራይም ይሰራል ለቤት ክራይ ብለን በቃ አገልግሎት ይወጣነበት ጊዜ አላይዋሽ በረቡን ቸግሩን አሁን እግዚአብሔር ረድቶ በትክክል እየኖርክ አግዞ ሳለ ለምን ብለህ ወርደ ማየው ነገር ታስባለህ ለእግዚአብሔር መንግስት የሚመጥን መስዋዕት የሚሆን እግዚአብሔር ጋር የሚደርስ ዝማሬ ከዘማሪው ጋር አብሮ እንዲወጣ በዚህ ጉዳይ ላይ አስቦ መሰራት አለበት ያም ደግሞ ወደ ቸርች በመመለስ ነው ውጤታማ ምን ነው ብየም አስቡ እንዳልከው በአደባባይ የሰው መዝሙር ይዘው ወጥተው የተሻለ ጸጋ ያካፈሉ ከዘማሪው በላይ በሰው በእነሱ ተጠቅሞ እግዚአብሔር ዘመን የተቀመበት አለ ያ አቅም ደግሞ ዜማና ግጥም ከሚጽፉ እንደዩ ካሉ ከጥሩ ሙዚቀኞች ጋር ተገናኝቶ የተሻለ ደረጃ ላይ መድረስ ይቻላል እሱም ግን ቤተክርስቲያንን ከመውደድ ከማክበር ቢጀምር ወደ ውስጥ ብንመለስ ከዛ ለአገልግሎት የተሳካ መሆን እንችላለን እንችላለን በጣም ግሩም ሐሳቦችን ያነሳ ነው እንግዲህ ዛሬ እንዲ ዘማሪ ብቻውን ወይ ሙዚቀኛ ካልሆነ
በጋራ አውርቻ አላቀምና በጥረት ስለመጣችሁ እግዚአብሔር ያክብራችሁ በደምብ ጥሩ እንድንጫወት አርጎናል። አልበሙ ላይ ስመለከት የእንቁን ስም ተመልክቻለሁ በተለይ በሚክሲንግም ላይ ያለ በሙዚቃ እና አንድ 3 አንተ ማከባብ ያሉ አልበሞች ሳይ እንቁን በሙዚቃ የማይት ነገር ያያየው ነውና ከረጅም ጊዜ በኋላ ይመስለኛል እንቁ ግርማ ወደ ሙዚቃ የመመለስ ነገር ያያየን ነው። እኔ በጣም ብዙ ከሚደርሱኝ ኮሜንቶች ተመልካቾች ከሚጽፉልኝ ነገር አንዱ እንቁ ግርማን እዚህ ቁጭ ብለው ሲያወራ መስማት የሚፈልጉ ሰዎች ብዙ ስክሪንሾትም ልክለታሉ አንዳንድ ጊዜና ብዙ ጉጉት አለ እንቁን የመስማት የማወቅ እና የሆነ ጊዜ ላይ ወደ ሌላ ሙያ የመግባት ነገር ነበረው ማለት እናንተ ተውቁታላችሁ ፕሮፌሽናሊ ስለምታወሩት ሚክሲንግ ይሄ ጃንግል ነገር አይነት ነገር አሁን ግን መዝሙር ማከባቢ ያየነው ነው። ስለንቁ እስቲ ትንሽ አንዳንድ ነገር አጫውት። እንቁ ያው እንትን ነው በጣም አንድ ነገር ካመነ ከባድ ነው አልሰራምም ካለም አልሰራም ነው የራሱ ባህሪ ያለው ደስ የሚል ነውና ግን እኔ ያው ሚክስ ብዙ ጊዜ እንደዚህ ልክላታለሁ አንዳንድ ፋይሎችና ሚክስ ለማስደረግ በመልክበት ሰዓት ላይ ያው እንኩን ሰው ይወዳል በጣም እኔ አሁን ቸርች ውስጥ በቃ የመጀመሪያም የመጨረሻም እንኩን ነው ማደንቀው በሙዚቃና ለኔ ደግሞ ብዙ ነገር ያው ከመነሻም ጀምሮና ብዙ ታሪክም ስላለን እና አይ ቲንክ እንትኑ ቸርችም እዚ ያቀናበረ ቸርችም እየደጫውት ነበር ናዝሬት አማኔልና ረጅም ጊዜ ጫውት ነበር መድረክ ላይና እንቁ ካሎነኛ ራሱን ነውጣለን ሌላ ሰው ሲጫውት ማለት ነው እና በጣም ያስተውቃል የሆነ ድባቡ እንቁ ሲጫውት በቃ ልክ ይሄ የሆነ 90ዎቹ ላይ መስማቸውን ሳውንዶች እዛ ቸርቹ ላይ ያመጣቸዋል ኦሬዲ ሲስተሙ ተመሳሳይ ቴክኒክስ ምናም ይባል ኪቦርድ ስለሆነ ያቋል በዛ ነው የሚጫውተውና የተቀባ ልጅ ነው ምንም ትርትር የለንም እና የራስ የሆነ ነገር ያለው ልጅ ነውና ስለ ሚክሲንግ ብቻ ሁሌ ስለምናወራ ብዙ ጊዜ እኔ ቻሌንጅ በቃ አረጋዋለሁና አንተ ሙዚቃ መስራት አለብህ እንኩዬ በጣም ሰው ይወዳልና ወደ ሙዚቃ መመለስ አለብህ ስለዋውን ያውን ሙዴ አይደለም ይለኛል አሁን ሙዴ ሚክስ ማድረግ ነው በቃ እናና አንዳንድ ጊዜ ደግሞ እንደመቆጣት ሙሉ ይሆናል በቃ በና ነው ይላል እና በጣም ከብዙ ትግል በኋላ በቃ በተደዋወልን ቁጥር በቃ አንድ 40 ደቂቃ ምናምን እናወራለን ይሁን እናወራው እንደዚህ አይነት ነገሮች ላይ ነውና ሙዚቃ መስራት አለብ እንደውም አንድ ቀን በጣም ተሰምቶኝ አንተን እኮ ሰው የሚወድ በሙዚቃ ነው በሚክሲንግ አይደለም አልኩት ሚክሲንግ ማን ያርግ ድሮ ይጻፍ ነበር እንዴ አልኩት አይጻፍም እኮ ማን ያርግ ተሾመ ያርግ ማንዶን አይታወቀም ማንም ሙዚቃ አቀናባሪ ሙዚቃ ተጫዋች ነውና አንተ የምትታወቀው ዩኒክ ነገር ሙዚቃ ነው እንቁዬ እና አስብበት ግድ የለም ሳይበዛ ማርጣ ስራ እኔ እንዴት ሙዚቃ እሱን ከስቱዲዮ እንዳስወጣው አቃለውና አንድ ቀን ምን ብሎ የሆነ ቀን ቁርስ ምናም ልንበላ ቁጭ ብለን ይዋባለኝ አበይስለው ዛሬ አለኝ አሁን ሰው ምናም ስለማይፈልግ ምናም እንዳይሰማልኝ ነገ አለኝ በጣም ብዙ ያጨናንቃል መደወሉ ምናን አይደለም አለኝ ስራም በአግባቡ መስራት ነው ትልቅ እኔ አለኝ እንቁ ምናም እየተባለ ነው አለኝ የቱን እንደምጨብጥ የእንትናን የአዜብን ፋይልስ ከፍት የዳንኤል ፊቴል ይመጣል አለ ያውታሩ ከብዛት እና ያን ያሸሸኝና ብትሞት እንዳትቀበል ብዙ ስራ ማለትም ቀብድ ደሞ ገንዘቧም ኃይላው ተጣጣለ ሷር ተቀበለ ከዛ ስራው ደሞ እኔ ያየው ተስትረስ ይዞት እዚህ ነው ይከፍትና ትንሽ ነካካና የእንትና ውስጥ ይገባል እና ይሄን ነገር ማክሮኝ አረጉይ ችግሬ ነው ኛ አንደርስበት እንጂ ችግሬ እዚህ ከሱይ ባስኩንኩኒ ያው ማለትና እና ከዚህ እንትን ነው ህይወቱንም በግልጽ ሆኖ የሚያሳይ ሰው ነው ግን አሁን እግዚአብሔር ይመስገን እሺ ብሎ ተሸንፎ እስቲ አስሞክረኝ ወደሚል መጣ እና አስሞክረኝ ብሎ የሳርቶ የላከው ሙዚቃ
ዳይናሚክ እንደውም ላይገባም ይችላል አንድ ቀን ተኝተ እንደውም ለሱ ስለከለት አልገባው መጀመሪያ ኦኬ በቃ ልጆች ናቸው እንም ይረዱታል ሙዚቃ ያው ተረሰለ ተለምደ ሌላ ፈጠራ ስለሆነ ይሰራ እስቲ ከወደዳችሁት ምናን ብሎ እዛ ሲሰራ እኔ ባንዴ ነው እሳት ኢሞጂ ይምቦግቦግ ብዬ ላኩለት እና በጣም ደወለ በቃ እንደዚህ በጣም አሪፍ ነው አልኩት ከዚህ በኋላም በጣም ሊሰራ ኢንተረስትድ ነው አሁን የሰለሞን አንድ ትራክ ሰርቶለታል ደሞ ባጭር ጊዜ የሚገርም ነገርና የዳንኤላም ደም ይሄድን ሰርቶለታል በጣም ፑሽ አድርገው ደስ በሚል ሁኔታ በቃ ጥሩ ስራ ሰርቷል እና ያምሌት ዘማሪ ገና ምታወጣ ልጃለች ለሷ ሁለት ትራክ ሰርቶላታል እንግዲህ አሁን ቀጥሎ ደሞ የተከስተ ምናምን እንግዲህ ሙሉ ትራኮች ምናምን ብዙ ስራ የመስራትና ብዙ ሰው ሊያሰራው ይፈልጋል ደስ ብሎት አሁን ደስ የሚል እንት ላይ ነው ሙዚቃም በቃ አመነ በቃ እና እኔ ራሴ ቲክቶክ ላይ ስገባ ምን ላይ ስገባ ይዋዛ አይደለም በጣም ሰው ውስጥ የሰራው ነገር በጣም ትልቅ ነገር ነውና ኢቨን የሶል እንኳን ሙዚቃዎች በጣም ብዙ ሰው ነው ሼር ያደረገው ለምን ከሱ የተነሳ በጣም ቻሌንጅ አድርጎኛል አይወጣም ይያለኝ ነበር አልወደድኩትም ይያለኝ እና እንዲህ አይነት አለ አልወደድኩትም ይለው በጣም ግሩም የሆነ ቆንጆ የተሰራ ነገር አዎ ለሱ አልወደድኩትም ይለው ነገር ይገርመኛል እኔ እንጃ እኔ ብዙ ሳውንዱም አልመጣልኝም በቃ ከወደዳችሁት ምናምን ምናምን ብሎ በጣም በጣም በብዙ ተግዳሮት በቃ ካላከ እንትን ካላልከልኝ ሳምፕሉን ነው ያወጣው ብዩ አስፈራርቸው ነው ዱ ይወጣውና ሲወጣ ግን ናይስ በቃ መታየው ነገር ነው እንግዲህ ኮመንት ላይ እንደማን ሰማይ ቤት እሱ ሙዚቃ ምን ጫውት ይመስለኛል የሚሉሉ አንብብ ያለው እዚህ ድረስ ኤክስትሪምሊ በጣም ስራው የሚጓጓለት በጣም ሁሌ መፍጠር ለማድ የሆነ ሰው ነው በጣም እንግዲህ ቆይ ይጣ በዚህ አጋጣሚ እንግዲህ ቶሎ ቶሎ እናልን የሚገርም ነገር ይሄን እድል ካገኘው አንድ ወደ መስከረም መጨረሻ ላይ ማስቦ ፕሮግራም አለና ትንሽ እሱም ያቃል ጫፍጫፉን ነግሬዋለሁ እሱም በደንብ ወደ ህዝቤ ማምጣትና ቴንክ ዩ ማለት ፕሮግራም ያሰብን ነው ያ በጣም ያስፈልጋል እና አብረን አንተም እንግዲህ ትተባበረናል እና ማን አስነካችሁኛ እና ብዙ ሰዎች በጣም ቀኝ እጅ ሳይሆን ግራም እጅ ሁሉ ነው የሚሰጡት ለሱ ሐሳብ ጥሩ ሐሳብ ነው እንዴ ብዬ ሰነግራቸው በጣም በቃ እኔ እንጃ በቃ አንዱ እንደውም አንተ ካልሰራው ነው ይሰራዋል አለ እኔ ራሴ ለልህ ነበር እንዴ ኮንክ ራስ ሙዚቃ ላይ አለ ሌላ እኮ በሌላ ዓለም ሰው ያለ ነው ባለ አርት ልጅ ነው አንተ ካልጀመርክ እኔ ራሴ ምመን ተሆናለ ብሎኛል ፕሮግራሙ ላይና ሰው ለሱ በጣም እንዲህ አይነት በጣም ልዩ የሆነ ፍቅር አለውና እንግዲህ ያው እየተመለሰ ነው ማሰራት የምትፈልጉም በጣም አቬሌብል ነው ደስ ብሎት ነው የሚሰራው ያ ሶሊ እንደ አሁን ከንቁዬ የኔን ካንድ ቁጥር ጀምሮ ሚክስሱን ይሰራል ያኔ ከአዳማ እንግዲህ ወደዚህ መምጣቱ ራሱ ትራንስፖርት ለምን ነው የጉስቁልና ታይም ነበር የማድረሰው አንቁዬ የሚጨከንበት ልጅ አይደለም በእውነት ህዝብ ሁሉ ተነስተ ከጎኑ መቆም እንዳለበት አስባለሁ ለምን ለሱ ለከፍያ ተብሎ ከተሰጠው ላይ መልሳይ መሳለ ብላ በዚህ በትራንስፖርት ይድ ብሎ ከራሱ ብር ላይ መልሶ ይሰጣል እና ያለም እጄ በሁለተኛው ያው እየጠበኩ ነው ለዋለው ድጋሚ ዲስ በጣም ቸር ደግ በጣም ቀና አደማጥ አንዴ ደሞ በጣም ያሰገኝ ስለኩስታንስ የሱን ሚክስ ያረጋለ ጣፋ በጣም ስትረስ ይዘትና እዛ ሰው ደሞ ታቃለ መደወል ከጀመረ እንዴ አርንጓዴው ላይ ነው የሚጫነው አይ ካርዘ እንዴ ባትሪ ይዘጋል መደወል ሰላም እንደሰው ሲደው አንድ ቀን ማለለው ቁጭ ብለ ሰላም ነው አለ ይራገታል ያለው ይዘረው ነው ይራገታል አለ ግን በጣም ከመደወል አዎ ባታዩ ራሱ ይወጋል ሲያወጣ 46 ይስኮል ይሰለ አንተ ነህ መስለው መዝሙረ ዳዊት በቀኝ ሶስት ቢሆን 46 እንኩዬ እንደጋለ ማለት አይ በእናትህ እንኩዬ ጨንቆት ነው እኮ ታቀደው መሳፈሪያም ቸግ ይቸግራል እዚህ በቀን ነው መጣው ሞኔ ላይ ነው ሸክም መጥለው እነኛው ምናምን ስለው ከዛ ችግር የለውም አንጠራው አለኝና ጠራውት
እዛ ሲመጣ 2000 ብር ሰጠው። 2000 ብር ካሰጠው ወጣ ብለ ለጠለ በመሪት ይገኛል። 2000 ብር ሰጠው ማለት ነው። ከዛ በኋላ በቃ ቻው ብሎን ሄደ ማለት ነው። እዛ እኔ ይሄ ደሞ በጣም ገደለኝ በሳቅ። እንዴ ነው ሁሌ እንዲህ ቢሰጠኝ ነው ስራልኝም ቢያዝ ነገርኩት ለእንኩ እኔ እኮ እንዲህ እኔ ሁሌ ቢሰጠኝ አልጠይቆም እኔ ጭቅጭቅ እንጂ ሰጠዋለሁ። በጣም አስጨናቂው ነገር በተለይ በሙዚቃ እና በዘማሪ መካከል አስጨናቂው ነገር ይመስለኛል። የሆነ ዘማሪ ስትሆን ፕላን ታደርጋለህ፣ በቃ የሆነ መስከረማ ወይ ታሳስ ወይ የሆነ ነገር። ከዛ ሙዚቀኛው ደግሞ ልክ እንደ እንቁ አሁን ሌላ ፕሮጀክት ይኖራል። እንትን አለው እንቁ ከኪዳን ነው ከብዙ ሰው ጋር በስራው እንትን እኮ ነው። አሁን ለምሳሌ እንቁን ምንድነው ማግኘት ራሱ ከባድ ነው። ማይን ማየት እና አንዳንድ ሰው ዝም ብሎ በቃ በስልክም ስለማይገኝ በአካል እንኳን ሲያገኙት እኔ ዛሬ በቃ አለቀው ምናምን ያለ ሰው ሁሉ ነው። ዛሬ ሳይገኝ ተንብለው በኢየሱስ እኔ እንደዛ ሰው ታዝብ ያላቀ እኔ ተጣሉ ብዬ በቃ እኔ እርግጠኛ ነኝ ማግዘው ለእንቁ ነው ብዬ ከተጣሉ ብዬ ራሴን ሳይድ ይዤ እንቁ የተቀባ ግንባሩ ሲዘማ ከዛ ተገናኝቷል እንጂ በማለት ነው የምትለው። ምን ጉር ነው በጣም ደስ ይላል። በዚህ ሞገስ አስበኝ አልኩ በቃ እንቁ። ይሄን ነገር ነው ማስቀጠል ያለብን። ይሄ በጣም ግሩም ሀሳብ አስተሃል። መስከረም አካባቢ ላይ የሚካሄዱ ማንኛውም ነገሮች ላይ እኛም እንደ ዝግጅት ክፍል ተመልካቾችም ይሄ ሀሳብ ሲደርሳቸው አብረን በጋራ ሆነን ደግሞ የምንንቀሳቀስበት ነገር ይኖራል። ሶልዬ ወደ አንተ ልምጣና በተለየ የአያት ሙሉ ወንጌልን ሳናነሳ መጨረስ የለብንም የተስፋ አረጋለሁ። ምክንያቱም ከአዳማ ሙሉ ወንጌል ነበርክ ናዝሬት ሙሉ ወንጌል ላይ፣ ከዛ ወደ አዲስ አበባ ሙቭ አረክ አንተ አገልግሎትህም ወደዚህ ስለሆነ ማለት ነው። እና በዛ እንቅስቃሴ ውስጥ በነበርክበት የጀመርከው አጥቢያ ነው አድጎ አሁን የአያት 49 ሙሉ ወንጌል ቤተክርስቲያን የሆነችው ማለት ነው። እስቲ ሶል ንገረኝ ትንሽ። እንደመጣው አያት ሙሉ ወንጌል ነው ጆይን ያረኩት። እና ያው ቅድም ባነሳ ነው መሰረት ቸርች ውስጥ ጀምሮ ቸርች ውስጥ የመጨረስ ፕሮግራም ነው። ለሌላ መሆን እንደማልችል ነው ማቀው ራሴ። ያው ከዝማሪ ያለፈ ነገር እግዚአብሔር በውስጤ እንዳስቀምጠ እርግጠኛ ስለሆንኩኝ ቸርች እዛ ጆይን ካረኩ በኋላ ለፓስተሩ ፓስተር ኤርሚያስ ይባላል ግልጽ ያለኝን ነገር አሳወቅኩት። እና እዚህ ቸርች ውስጥ ከማገልገል ይልቅ ከስክራች ጀምሮ አዲስ አጥቢያ የሚወጣበት ቦታ ላይ ካለ እዛ ላይ ብሰራ ደስ ይለኛል የሚል መልእክቴን አስተላለፍኩ። ፓስተሩም ጌታ ይባርከው ውስጥ ያለውን ነገር በመረዳት አሁን አያት 49 ላይ በጣም ትልቅ ቸርች ሆነ። ኦልሬዲ ወደ 500 ሜምበራችን እንደዛ ደርሷል። እዩ በአካልም አይቶታል። ሁሉ ነገሩ መንፈሱም አካሄዱም በጣም ደስ በሚል ሁኔታ የተሻለ ስራ የእግዚአብሔር መንግስት እየተሰራ ነው። አዳዲስ ሰዎች እየተጨመሩ ነው። ሰዎች ይድናሉ። ጥሩ ያምልኮ መንፈስ አለ። እግዚአብሔር ቃል ይሰበካል። እና እግዚአብሔር በአጭር ጊዜ በዚህ 2 ዓመት ውስጥ በማይባል ጊዜ ውስጥ ትልቅ ቸርች እንድመራ እድሉን ሰጥቶኛል። እግዚአብሔር በነገር ሁሉ አግዞኛል። ጌታ ይመስገን ይባርክ። ይሄንን ያነሳውልህ ዝም ብሎ አይደለም ለ ያው ለእግዚአብሔር ክብር ከሆነ የትኛውም አይነት እንቅስቃሴ ላይ ችግር የለብንም፣ ደስ ነው የሚለን። ግን ከአንተ ያየሁት ኳሊቲ ምንድን ነው? አዲስ አበባ መጥተህ አንተ የምትመራው ስሙ ሌላ የሆነ አጥቢያ ቤተክርስቲያን ወይም ቤተ እምነት መመስረት ይቻል ነበር፣ ግን አንተ እሱኛውን አልፈለግከውም እና ከቀደምት ቤተክርስቲያን ጋር ሄደህ ሙሉ ወንጌል ጋር አጥቢያ ተክለህ አጥቢያውን እነሱ ባለው ስትራክቸር ስር እንዲሆንና አንተ እንድታገለግል ነው ያደረግከውና ይሄ በጣም የተለየ ኳሊቲ ይመስለኛል ካደግክበት ቤተ እምነት ጋር ከመስራት አንጻርና ይሄ እንዴት ወደ ልብህ መጣ? ሌሎቻችን ይህን ከመከተል አንጻር የምትነግረን ነገር አለ? እውነት ለመናገር እግዚአብሔር እንደሰጠ ሸክም ነው። አንዳንድ ሰዎች በቃ ጌታ ቪዥን ሰጥቶኛል ብለው በራሳቸውን ጀምረው ጥሩ ስራ የሚሰሩ ሰዎች አሉ። በነባር ቸርች ላይ ደግሞ በጨዋ ደንብ በሌሎች ከመሪዎች ጋር አብረ በጋራ ሰሚት አድርገ ተስማምተ የምትሰራበትን ልብ መያዝ ደግሞ ሌላው ነገር ነው። እኔ በልቤ በቃ የሞላኝ በነባሯ ቸርች ላይ ጤናማ አገልግሎትን ማስኬድ፣ የእግዚአብሔርን መንግስት በሙሉ ኃይል መስራት
እንግዲህ ሰው እንደተሰጠው ስለሆነ እኔ ተረዳሁት እና ይገባኝ በነባሩ ቸርች ላይ ጤናማውን ነገር በማስኬድ ውጤታማነት እንዳለ በማመን ነው ወደዚህ ውስጥ የገባው ጥሩ ፍሬም አይቼበታለሁ። ሌሎችም በዛ በመሄዳቸው የራሳቸው ያመኑበት ጉዳይ አለ የተሳካላቸው መንገድም አለ አሰሉ ግን ይዋዝ አይደለም። አሁን የስትራክቸሩ ተሰርቷል ፍሬም አለው አገልግሎቱን ቀጥታ ነው የምታስቀጥለው። ከበቪዥነሪ ደረጃ ስትሄድ ደግሞ ራሱን የቻለ ሌላ መንገድ ስላለው ያጆቹ እንግዲህ አስበውበት የሚቀጥሉበት ነው። ለኔ ግን ይሄ ተመችቶኝ ጥሩ ጤታ ይችላል ጌታ። ስለዚህ በዚህ ፍሬም ሆኛለሁ እንደዛ ነው። ቴንክ ዩ በጣም ሁለታችሁንም ኮድ ግዛችሁ ላይ ነው እዚህ መካከል ተገኝተን እየተጫወተን ያለ ነው። በተለይ ሙዚቀኛ እንዲበቀላሉ ማግኘት ከባድ ነው የሚሆነው ብዙ ዘማሪ ስለሚይዘውና እዩ ስለጊዜህም እጅጋር ገምሰግናለሁ። ለተመልካቾች የዩቲዩብ ቻናልንም እናስቀምጣለን የሰሌ አዲሱ ዝማሬ ቁጥር 3 አልበሙ በተለያዩ የመገናኛ አውታሮች ላይ አለላችሁ በአይቲዩን በዩቲዩብ ላይ በሁሉም ላይና ከወደዳችሁት እናንተ በመረጣችሁት ገብታችሁ እንድትሰሙ በኮሜንት መስጫውም ላይ ዩቲዩብ ቻናሉን ስለምናስቀምጣላችሁ ማድመጥ እንድትችሉ ግብዣ ማቅረብ ፈልጋለሁ በዚህ እንድትጠቀሙ። የመጨረሻ መልእክቶች ካላችሁ ግን እናንተን አንዳንድ ነገር እንድትሉ እድልስጥና ጥያቄዎችን ያገባደድኩ ስለሆነ እንደምንም ብዬ ነው። በቅድሚያ የጠራኝን የረዳኝን ጌታ አሜን በጣም አመሰግናለሁ። ከልጅነት ጀምሮ ሌላ ዓለም ሌላ ታሪክ ምንም የለኝም ኒቸርች ውስጥ ነው ያሳለፍኩት። ረጅሙን ሕይወት ጎዳናዬን ሳይለወጥብኝ በመልካምነቱ የደገፈኝ ጌታ የተባረከ ይሁን። ቀጥሎ በዚህ አልበም ዙሪያ ያገዙኝ ሰዎች አሉ። እግዚአብሔር ይባርካቸው ያው ስም ሜንሽን እንዲደረግ የማይፈልጉ አይነት ስለሆነ ከዚህ በፊት ቀደም እንደነገርኩ ነው ከንቁ አንጥቼ ወሲጅ ሞት ሰው ነኝ። እዩም በግብዣ በጣም ተሰቃይታል። በአሁኑ ላይ ጥሩ ነው ያለውታል። ጥሩ ነው መናው እንደዚያ ትንሽ ትንሽ ወጫ ትንሽ ትንሽ ከድሮ አንጻር ተ ከድሮ ያለምንም መሸማቀቅ በቃ ሙዚቃው የሚፈልገውን የመጨረሻ ሌቭል ላይቭ በትክክል ገብቶበታል። ውስጣችን ሆነን የሰራነው አልበም ነው ምንፈልገው ነገር ሳክሷል ቀረ ትሩምባል ቀረ ቤዝ ሁሉ ነገር ላይቭ የሚፈልገው ድራሙ ሁሉ ነገር ተሳክቶ ጽድት ብሎ እንዲሰራ የወገኖቻችን እርዳታ ሰፊውን ድርሻ ይዛል። ስለዚህ ወደ 1 ሚሊዮን ብር ነው የጨረሰው ስራው ጽድት ባለ ሁኔታ ሚክሱም ማስተሪንጉም ሙዚቃውም ምርጥ ሆኖ ተሰርቷል። እግዚአብሔር ያክብራችሁ ከዚህ በላይ ለእግዚአብሔር መንግስት ያርጋችሁ ለማለት ፈልጋለሁ። የረዱኝ ያገዙኝን ፋሚሊዎች ሲቀጥል በሙዚቃ እዩዬ ቀደም እንደነገርኩ ምን የሚያምር መልእክት ይዘ በትመጣም መልእክቱ በትክክለኛ ለሰው ጆሮ በሚመጥን መልኩ እንዲወጣ አቅም ይፈልጋል። እኔ ግጥም ዜማ ይችላልው ግን ሀገር ነገር ይዘ ስለመጣ ከራስ መዝሙር ራሱ ጥሩ መምረጥኩ ከባድ እግዚአብሔር ሲረዳ ነው እነሱ መጣን። እኔ በቃ በዚህ አልበሜ ማናጀሬ ነው ያልከውን ሳማለው በየሳምንት አርጌ ያሉትን ነገር በቃ የሚቆረጠው ተቆርጦ ይሄ ደጋገም ማአት ቁጥር እንደነገርኩ አገር ቁጥር ነው መቀበለው። እኔ የተገረዙ ቁጥሮች ሌላ አልበማ ያጣቸው እንደዛ እንደዛ ለሌላ ሰው ሰጥያልኩት ነው ዜማም ግጥም ማአት አለ በነገራችን ማአት የተቆረጠው አሉ ስቱዲዮ ውስጥ የቀሩ ማለት ነው። እና እንደዚህ ስራው እንዲሳካ ዝም ብሎ አይደለም የመጣው እዩዬ ጌታ ይባርክ ሚዲያ ላመሰግን ይገባኛል። በጣም ወጥሮ ነው የሰራው ሙዚቃው እንደሰማው ሌላ ሳውንድ ሌላ ብዙ በጣም ብዙ ስልኮች ነው እየተቀበልነው ሌላ ሌቭል ውስጥ ነው የገባው የሚመጥን ለእግዚአብሔር መንግስት ደግሞ እንደዚህ ነው መሰራት ያለበት። ለወንት ተራራና ሴት ለሚያደንቁ ሰዎች ሰው በጣም ብዙ አቅሙን አሟጦ ኢንቨስት ያደርጋል። ለትልቁ ለእግዚአብሔር የመጨረሻውን አቅማችንን ነው መጠቀም ያለብን። ለዛ ደግሞ ይደከመኝ ሰለቸኝ ሳይል ትክክለኛ መስዋዕት አምጥቷልና እግዚአብሔር ይባርክ እዩዬ። አሜን። ዴቭ ለሚ 5 ሙዚቃ ሰርቶልኛል በጣም የሚጠሙ ሙዚቃዎች ሊና ሚለውን እሱ ሰራው ክብር ብዬም በጣም 5 መዝሙሮችን ምርጥ ምርጥ ስራ ሰርቶልኛል። በዚያ አጋጣሚ ሰው ነው ይባርከኝ ብሩንን ካሰለው እንዴ ብሪጄጅ
እሱ ብቻ ነው እንደም ይባርከን ያልባርከን ብሎ ብሩን ላይ ለወሮሮብኝ ለምኝ አምስት ሙዚቃ ለመስዋዕት ነው ለእግዚአብሔር መስዋዕት ነው ያቀረበው ዴቪዬ ወድሃለሁ በጣም ቴንክ ዩ እግዚአብሔር ያክብረ ምርጥ ሰውና አንተ እና በዚህ ጊዜ ታቃለ አሁን ሙዚቀኛ ለእግዚአብሔር ብሎ የመለሰ እይ ቴስታራ ታሪክ እና ዴቪን በአደባባይ ቴንክ ዩ አንድ ሲንግል ቪሲዲ ሰርቻለሁ ያው አይቻለሁ ኤፍታ ነው ሰራው እሱንም ላገልግል ብሎ ነው ገርሞኛል በቃ የእግዚአብሔር ጊዜ ሲሆን ሁሉ ነገር ግጥም ተምላል ምንም ወጪ ሳይጠይቀኝ ክሬን ይዞ ድሮን እሱን ተጠቅሞ ጽድት ያለ ክሊፕ ነው የሰራልኝ ኤፍታይ ይወዳለሁ በጣም ቴንክ ዩ ከዚህ በላይ ለእግዚአብሔር መንግስት ያርገ እሱን ማመስገን ስላልልብኝ ነው ሲቀጥል ለመጨረሻ ሚስቴና ልጆቼ ብዙ ጊዜ ካዩ ጋር ማታ ነው ምን ሰራው 8 ሰዓት 9 ሰዓትም ስገባ እንቅልፋቸው ነው እየረበሽኩም ቢሆን ላገልግሎቴ ሚስቴና ልጆቼ ዋጋ ከፍለዋል ወዳቸዋለሁ በጣም እግዚአብሔር ይመስገን ቴንክ ዩ አንተንም ኢንተርቪውን ፈቅደህ አስበህበት አልበሙን ወድጄዋለሁ ብለ ስለጋበስከኝ እዩንም ስለጋበስክ አመሰግናለሁ ምስጋና እንኳን ነው ምስጋና ያው እንትን ነው አጠቃላይ መለው ነገር ቢኖር ነው እንጂ ያስ በስሻ ነው እኔ በሶል ላይ ተመርክጂ ስለአመሰግናቸው ቤተሰብ ማውራት ጥቂት ደቂቃ ምንድነው ይሄን አልበም እንዴት ሊጀመር ሲ ኮቪድ አካባቢ ነው ሐሳቡ የመጣልና ኮቪድ ላይ በቃ እሱም ገና ወደ አዲስ አበባ እንደገባ ነውና ሰውን በሚናፍቅበት ጊዜ ሰው ለመታየት በማይችልበት ጊዜ እኔ ወደ ውስጥ የመጣና ብቻ ረጅም ጊዜም አልተደዋወንም የዛን አካባቢና ደውዬ አሁን ስቱዲዮ አለኝና ድሮ ሰው ጋር ነበር መሰራው ውስጥ ከመላ ናስራልኩት እና አረጃ ማለት ነው ማገራችን ላይ ሳልሰራ አይ ክፍተቱ በጣም ፍጥነት ነው ለቁጥር 5 ጀምሮ እኮ ስራ መስራ አዎ በጣም ብዙ አመት እና አብዬ እንትን ነው ማለት ማለት ሁላችንም የራሳችን እንደ ቢዝነስም ስለሆነ ስቱዲዮ ሰርቼ ማገኝበት ነውና ምለወጥበት ቤት ክራይም ራሴን ቺዬ ምኖርበት ነው ሌላ ቢዝነስም የለንምና ያንንም እየጣርቸው ከዛ በማል ተሰርቷሉ ሙዚቃዎቹ እጅ ላይም ስራ ስለነበርን ከፍለው የሚሰሩም ስላሉ ባላንስ ያያረኩኝ በሚችለው ነገርና ልክ ግን ማል ላይ ይሄ ሰው በቃ እንዲ ነውና በቃ መጥቶ ነገርኝ እሱ እንዲ ሰው ስፖንሰር አድርጎኛል እና ለሌ የፈለኩት የኔ ነፃ እንደዚህ መነሳሳቴ ምናም ብቻ ሳይሆን እንደዚህ አይነት ሰዎችም እግዚአብሔር ስላለው ማለት ነው እና ሰው የልጃውን ጸጋ ይዞ እንደዚህ አይነት ነገር ይዞ ውስጥ ያለውን ነገር ማያወጣበት ዘመን ላይ ነው የደረስነውና ማንንም ሰው ነፃ የሚባል ነገር ቀርቷል ባይዘ ቸርች ምንም ነገር እና ምንም በቃ ሁሉ ነገር በክፍያ ነው ያንንም ማድረጋቸው እግዚአብሔር ይባርካቸውና ብዙ ነገር ብዙ ሰዎችንም ውስጥ ለውስ ብዙ ነገር ያረጉ ነውና እኔም ጨምሬ እግዚአብሔር ይባርካቸው በጣም ትልቅ ያልታየ ነገር ግን ይመስል ግን የዝማሬን አገልግሎት ከጎኑ መቆም ማለት ነውና እየወደቀ እየጠፋ የሚመስል ነገር ማለት ነው ያንን ከጎኑ መቆም ማለትም አንድ መዝሙር የሚወድ ሰው ነው እንጂ መዝሙር ተሽቶ የሚጣቀም ሰው አይደለም በቃ እግዚአብሔርን አገልግሎት የሚወድ ሰው ይቺ ዝማሪዋን የሚወድ ሰው ታሪኩ የተለወጠ በዝማሪ ጌታን ያየ ሰው እንደዚህ መቆማቸው እግዚአብሔር ትልቅ ነገር ነውና የብዙ ሰዎች ሆኗልና እግዚአብሔር ይባርካችሁ ዘርዘራችሁን እግዚአብሔር ይባርክ አሜንና በስተመጨረሻ መናገር ፈልገው ያው ስለ ባለቤቴ እና እኔ አንድ ዚባት ኖርም ግን በቃ ውጭ ሀገር እንዴት ልጆች እንደማሳደግ እንዴት እንደሚከብድ ታውቃለህ ያው እነሱን ይዛ ምንም ሐሰል ሳይሆንብኝ ዋጋ መትከፈል በጣም ምስኪን ልጅ ነች እግዚአብሔር ይባርክሽ በጣም ቴንክ ዩ ማለት ሰላም መታገኘው ከቤት ነውና እና እሱን ጠብቃ በስርዓት እኔ ሳልጨነቅ እግዚአብሔር ያው አንድ ላይ ጊዜውን እስኪያመጣ ድረስ
ምንም ሳላስብ ለአገልግሎቴ ብዙ ከጀርባዬ በብዙ ነገር መትረዳይ ነች እግዚአብሔር ይባርክሽ ማለት ፈልጋለሁ። ሁለታችሁንም ግሩ ማርጋ አመሰግናለሁ። ያው በተለይ እንደዚህ ሙዚቃን መዝሙር ደግሞ እየተዋዛ እየተጫወተን እንደዚህ ልዩ ጊዜ እንድናሳልፍ ስለፈቀዳችሁልኝ ስቱዲዮ ስለተገኛችሁ ቴንክ ዩ ማለት ፈልጋለሁ። ያው በመግቢያ ላይ እንደተናገረን የአልበሙ ሊንኮች ስለሚቀመጡ ሰዎች ይወደዱትን እየሰሙ እናንተን እንዲያገኙ ማድረግ እንችላለን። ይዩ አድራሻ ያንተንም ስለምናደርግ በተለይ በሙዚቃ አቅጣጫ ወርፋውን እንኳን እንዴት እንደሚችሉት ባናገር ይዩን ማግኘት እንድትችሉ እሱንም እናመቻቻለን። በቀጣይ በተለያዩ ጉዳዮች ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። እግዚአብሔር ይክብርልኝ። ተባረኩልኝ። ስትከታተሉ ያቆያችሁት ግያሾን ነው። በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ሾው ነው። ቻናላችንን ሰብስክራይብ በማድረግ ግያሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን መከታተል እንድትችሉ አደራ ማለት ፈልጋለሁ። በተለይ የደውል ምልክቱን ከተጫናችሁ ዝግጅቶች ወዲያውኑ ሲጫኑ ቶሎ እንዲደርሷችሁ ማድረግ ስለምትችሉ እሱን እንድታደርጉ አደራ ማለት ፈልጋለሁ። የዩንና የሰሌን ዩቲዩብ ቻናሎች እንዲሁም አድራሻዎች ስክሪን ላይ እናረጋለን። በዛ በመጠቀም ዝማሬው እንድትሰሙ እንድትባርኩበት የዝግጅት ክፍላችን ግብዣ ነው። ከአገልግሎታቸውም አጋር ሆናችሁ አብራችሁ እንድትቆሙ መልእክቴን ማስተላለፍ ፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብራችሁ ቆያለሁ። አቢታ ደለክ ይያኔ መልካም ጊዜ።